የኢንዱስትሪ ኢንቨስትመንት ዘርፉን ወደ ተሻለ ደረጃ በማሳደግ በኢኮኖሚ ጠንካራ ሆኖ ለመገኘት ያሉ ከባባዊ ጸጋዎችንና የውጭ ድሎችን አቀናይቶ መጠቀም እንደሚገባ የንግድና ኢንዱስትሪ ሚኒስቴር አመላከተ። በኢንዱስትሪና ኢንቨስትመንት እንቅስቃሴ ዙሪያ ባለሀብቶችን ያሳተፈ የኢንቨስትመንት ፎረም በደብረ ታቦር ከተማ ተካሂዷል። ትዕግስት ንጉሴ። የንግድና ኢንዱስትሪ ሚኒስቴር አቶ መላኩ አለበል በሪፎርም መድረክ መክፈቻ እንዳሉት አካባቢና ራስን ለመቀየር የውስጥና የውጪ አቅምን አማጦ ለኢንዱስትሪ ኢንቨስትመንት ልማት መጠቀም የግድ ይላል። ባለፉት ጊዜያት ዘርፉን ለማሳደግ በመንግስት በርካታ ስራዎች መከናወናቸውንና በዚህም አበረታች ለውጦች መታየታቸውን ጠቅሰው ይህን አጠናክሮ በመቀጠል ወደ ተሻለ የኢኮኖሚ ደረጃ ማሻገር እንደሚገባ አሳስበዋል። ሀገርን ለማልማት የመጣው ባለሀብትና ለህዝብና ለሀገር ጥቅም የሚሰራው አመራር በመገፋፋት ሳይሆን በሚገጥሙ ችግሮች ዙሪያ ተነጋግሮ በመፍታት ለጋራ እድገት በትብብር መስራት እንደሚገባም ተናግረዋል። ይህንን አካባቢ ለመቀየር አንድም የራስን አቅም መጠቀም፣ ሁለትም ከውጭ ያለን ኃይል ተጠቅሞ አካባቢውን መቀየር ነው። አሁን በባህል፣ በታሪክ፣ በሃይማኖት ድህነትን ሸፍነን ዘመናትን ልንሻገር አንችልም። ያለንበትን ትክክለኛ ሁኔታ አውቀን ለትክክለኛ ችግራችን ትክክለኛ መፍትሄ መስጠት መቻል አለብን። ስማችን ትልቅ ነው፣ ታሪካችን ትልቅ ነው፣ ባህላችን ትልቅ ነው፣ ሃይማኖታችን ትልቅ ነው፣ ማህበራዊ መስተጋብራችን በጣም ትልቅ ነው። ይሄ ለልማታችን መሰረት መሆን መቻል አለበት እንጂ ሸፍኖን በስምና በታሪክ በባህል ተሸፍነን ከልማት ወደኋላ ምንቀር ከሆነ ነገ ከነገ ወዲያ በታሪክም እንደህያለን፣ በኢኮኖሚም እንደህያለን፣ በስምም እንደህያለን፣ በፖለቲካም እንደህያለን። ድህነቱ ሁለንተናዊ ድህነት ይሆናል ማለት ነው። ቀደም ሲል የኢንቨስትመንት ፍሰቱ ፍትሐዊነት የጎደለውና የሚሳበብበት አካል እንደነበረ ጠቅሰው ዛሬ ላይ ግን ችግር ካለ የራሳችን ብቻ ነው ብለዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመ ወርቅ ምህረቴ በበኩላቸው እንደ ደቡብ ጎንደር ዞን ኢንቨስትመንት ከሪፎርም አልፎ ሪቮሉሽን የሚያስፈልገው ዘርፍ ነው ብለዋል። በእኔ እምነት ሪፎርም የሚያስፈልገው ሪቮሉሽን ጭምር የሚያስፈልገው ዘርፍ ቢኖር ኢንቨስትመንት ላይ ያለው። እሱ ብቻ አይደለም፣ ይሄ ከላይ እስከታች ያለው የአመራር ችግርና የባለሙያ ችግር እንዳለ ሆኖ በአሰራር በኩልም ያለው ቅድምም ኢንፎርማል እየተነጋገር ነበር ከነ ዶክተር ጋር ከነ አቶ መላኩን ጋር የመሬት አስተዳደር፣ የከተማ መሬት፣ የኢንቨስትመንት ህጎች ታይተው ተፈትሸው ቅርጽና መልክ ካልያዙ ተቋማት ለመርሃ ግብር ነው የቆሙት የሚል እምነት ነው ያለ። የታዘብኩት ይህንን። ባንኮች ብድርን በመስጠት በኩል እንደ ደብረ ታቦር መሰረታዊ ችግር ስላለ መንግስት ጉዳዩን ትኩረት ሊሰጠው እንደሚገባ የተናገሩት ደግሞ በፕላስቲክ ውጤት ማምረቻ ስራ ላይ የተሰማሩት አቶ ሙሉጌታ አበባው ናቸው። ከዚህ ሀገር የተለያየ ባንክ አለ፣ ከንግድ ባንክ ጀምሮ። እኛ ግን የሰው ምቀኛ ሆነን ያለን 30 ዓመት ወያኔን ስንመቀኝ ኖርን። አሁንም ሌላ ሰው እየተመቀኘን ያለን። ለምንድን ነው እኛ እንደ ሀገሪቱ ነፃ ብድር አግኝተን? እኛ እኮ ብድር ስንጠይቅ እኮ ነፃ አይደለም፣ ወይ ሎተሪ እኮ አይደለም፣ ሰርተን እንመልሳለን ነው። አንድ ባንክ ሲያበድር ወለድ ያገኛል እንጂ በነፃ አይደለም። ያ ማለት ባንኩም ተጠቃሚ ነው። እኛ ግን ብድር የሚባል ነገር አንዳችም ነገር ኢንቨስትመንትን ለአንድ ሰው የተሰጠው የለም በዚህ ዞን ከንግድ ባንክ ጀምሮ። ስለዚህ ይሄ ለምንድን ነው መደረግ የሌለበት? እኛ ገንብተን ገንዘብ ካላገኘነ ትራንስፈርመር ገዝተን ብድር ካላገኘነ እኛ እኮ ብድር ስናገኝ ከቀረጥ ነጻ ፋብሪካ ማምጣት እንችላለን። የፌዴራል የክልልና የዞን ከፍተኛ የስራ ኃላፊዎች፣ ባለሀብቶችና ሌሎች ባለድርሻ አካላት ተሳትፈዋል።